أستي بمجمرة ينن مسل لنفسهم لسقام يميتكم سنك يميسد تلك مرها قبر لازقا جو أكالات أستي بغارة موكي على موراس طوبي كيت اندمتا سمين أستوكا زاري منات أبك اندمتا بتنقر مجمرة سمي إسماعيل إبالال كاواس انفرسي ياراتني عمد تماريني كنفرسي يمتاو؟ كاواس انفرسي يمتاو نايس አቶ አሸናፊ ታይም ማቀው በዩቲዩብ ላይ ኢምፓክት ሲሚናር በሚለው ቻናል ላይ ነው እና እዛ ላይ በቅርቡ ነው ወደ ቻናሉ የገባሁት እና እነሱ መከታተል ጀመርኩኝ እና ትልቅ ነገር ነው ከነሱ የተማርኩት የኔ ዓላማ ከራሴ አልፈ ህዝብን መጥቀም ስለሆነ ወደዛ ወደምፈልገው ዓላማ ወይም ወደ ድሪሜ ወይም ወደ ራሴ ግብ የሚያደርሰኝ የተለያየ ስቴፖች እና የተለያየ ነገሮችን እየተማርኩ ስላለሁ ወደዛኛ ወደ ግብ የሚያደርሰኝ መንገድ አገኛለሁ የሞር ከበፊቱ የበለጠ አገኛለሁ ብዬ ነው እንደምጠብቀው ለዛ ነው መጣሁት ናይስ አጨብጭቡለት ባካችሁ የክብር እንግዶቻችንም ወደ ቦታቸው እየመጡ ነው ባካችሁ ክብር ስጡልን በዚህ ፕሮግራም መሳካት ያንበሳውን ድርሻ ወስደው የተጉ ባለድርሻ አካላት በርካቶች አሉ። እንዲሁ በአጠቃላይ እናመስግና በኋላ ደግሞ በየስማቸው በየተቋማቸው ልናመሰግን እንችላለን። አሁንም ድገሙ ልንባካ። እንግዲህ ይህንን ዓላማ በመጋራት ትውልድን በመቅረጽ የትውልድ አናጺ የሆኑት የስነምግባር የስብና ግንባታ መምህር አቶ አሸናፊ ታዬ ባካችሁ አክብሩ። ወደ ሁለተኛ ተጠያቂ ይላለው ይመጣሽበትን ተማሪ ሰራተኛ ድርጅትም ካለ እሱን አስተዋውቀሽን እሺ አመሰግናለሁ እውነት ይሻል ጥበቡ ባላለሁኝ ጋሻሽን ስለያዩዋቸው በጣም ደስ ብሎኛል እንዴት እንደምገልጽ አላቅም ማስተዋቂያውን ካየሁት ጀምሮ ሂስትሪ ላይ ፕሮፋይል ላይ ያስተዋወቅኩኝ ልክ እኔ እንዳዘጋጀው ብዙ ሰዎችን ስጋብዝ ነበር እና በዚህ አጋጣሚ እኔ ነበር መጀመሪያ አስቤ ነበረው አንድ ቀን አመጣቸዋለሁ ያልኩኝ ሊያና ሄልዝኬር እጅግ በጣም አመሰግናለሁ ስለቀደማችሁኝ አናቆቴ እስቲ ባካችሁ እኔም ያው የግል ስብእናና ስኬትን የስኬትን መንገድ ያጣመሩ አንዳንድ ስልጠናዎችና ፕሮግራሞች ላይ እንሰራለን የነቃ ትውልድ ልሳን እንባላለን ብዙ ክሮች ነትል ኢቨንት ወይም የነቃ ትውልድ ልሳን ባለፈው ሳምንት ትልቅ የመነቃቂያ መድረክና ማህበረሰቡን ደግሞ እንደዚሁ ያነቁላሉ ግለሰቦች አዋርድ ሰጥተናል ለዚህም ከተማ አስተዳደሩ ነው የደገፈን እና አንዳንድ ቅልቦች ባለሀብት እንደ ሊያና ሄልዝ ኬር ያሉት ደግፈውን አካይደናል ይሄኛው ማይንድ ሴት የሚለውጣው የሚያመጣው ለውጥ ቢኖር እንደዚህ አይነት ሰዎችን ማፍራት ነው እኛ ብቻችንን ነቅተን ወይንም እኛ ብቻችንን አውቀን የኛው ማይንድ ተለውጦ ምናመጣው ነገር የለም ማህበረሰቡ ካልተለወጠ እኔ ብቻዬን ተለውጬ የማመጣው ነገር ስለሌለ ማህበረሰቡ ላይ መስራት በጣም ኢንቨስት አድርገዋል ሳይ ብዙ ነገሮች ኢንቨስት ተደርጎብናል ይሄ ማለት ለማህበረሰቡ ያላቸው ከፍተኛ አሳብና አስተዋጽኦ ለመረዳት ያለውና በመጨረሻ ከዚህ ስልጣና ምን ተጠብቃለሁ ምን ትርጥራለሁ ያመለካከት ለውጥ ነው ያመለካከት ለውጥ እንደማመጣ አስባለሁ ጋሻሺ በብዙ ነገር ቀርጸውኛል በዩቲዩብ በጣም ቀንደኛ ተከታታይ ነኝ እንዳለ እንትን ይሉሳቸው ናቸውና በጣም አመሰግናለሁ ጋሻሺ በጣም ወዶታለሁ አመሰግናለሁ እጅግ ደስ ይላል ማህበራዊነት በሌሎች ማህበራዊ ህይወት የኛን በጉ አሻራ ማኖር ነው ይባላል አቶ አሸናፊ ታየም እንዲሁም ኤሊያና ሄልዝኬር ማከለም ይሄን ነው ያረጋል በቀጥታ ከሰው ልጅ ህይወት ጋር የሚገናኝ ስራ ነው የሚሰሩትና አባካቹ ለሁለቱም ክብር ስጡልን ደስተላላችሁ እስቲ ከዩኒቨርሲቲ መጣችሁ ከዩኒቨርሲቲ ዋው በጣም ደስ ይላል አዋሳ በነገራችን በአቶ አሸናፊ ታዬ ኢምፓክት ሴሚናር ቻናል ላይ ሁለተኛ ተከታይ የበዛ ተከታይ ያለው አዋሳ ነው ለአዋሳዎች እስቲ ባካችሁ ሞራል ስጡልኝ አባ አሳ የኢቨንት አገርናት በተለይ እንደዚህ አይነት
بمنفس بحسابنا بتكبر يمينك أنا جروسي متو بمتساتف بتساتف فاتشو بزوج زي أوصالي بزوج إيفنتوي سرتنال بتأم دسلال أتواش النافي تايم بتأم دسبلوت هنا النجار كمين ملكة تشو بالدرشة أجر تسمامتو زي ما متعت بزوج يبزد النجار أشون أقارتونونا كبر لي ست أشوي جبال أباك أشوي بدي جامي لأتواش النافي أتو تامرو تفري يهواسا كتماس دارر كنتبا ليو أماكاري زي كما كلاتشيني جنيالو أباك أشون كبر ستولن دكتور غرما أبابي وانا انديوم دمو بالبيتاتشو ويزرو أمبيت شفاراو وليانا هيلسكير بالبيتنا مسراج بغارا ينن علامة دقفو يامبساون دشا بموسر لزي سكيت يتقو تالاك بالدشا كالاتنا چونا واقع چول النسوم كبر ستولن أتو عشان نافي تايي يكادمو يبهار دارنا يدسا باسا ساينتيكولوجي انفرسي ممرنا يه ريبل كونسلتينغ حلفني تتوسنا يجل كوبايا بالبي تولدن بمانس يسرو يالو كنه مولو تيماچو لذي علاما غزياچون سوتو زي بمگنيتاچو واكاچون كبرستولن انديوم دمو باندم بليلام يدرجيت ساعت ما قوارطاچلونا لذي تلك علاما وداچونا فقداچو لتگنياچو كبراتنا كران انگلوچاچن واكاچو لراساچو كبرستولن اهون ولت انگلوچن ودا مدركو غابزالو እናንተን እንኳን ደህና መጣችሁልና የለውት የክብር እንግዳይን ደሞ በማስከተል ወደዚህ ይጋብዙልኛል መጀመሪያ ግን እነሱ ራሳቸው ይሄንን ፕሮግራም ለምንና እንዴት እንዳዘጋጁት ከነሱ አንደበት ላንድ 5 ደቂቃ አድምጠን የክብር እንግዳውን እንዲጋብዙልኝ ጋብዛለሁ ዶክተር ግርማ አባቢን በድጋሚ ከነባለቤታቸው ከወይዘሮ መቤት ጋር ወደ መድረኩ በቅጨብጨባት ጋብዙልኛላችሁ እንዲሁም ደግሞ በጋራ እንደማዘጋጀታቸው አቶ አሸናፊ ታየን በክብር ወደዚያው ነው ተጋብዙልኛላችሁ ባካችሁ በክብር ጋብዙልኝ ከነሱ ጋር ቴንክ ዩ ሰው ምን ይባላል የድሜድ እንኳን ጥለው ስራ ካልሰሩበት ለቅሶ ቤት ነው እድሜም ውለው ካደሩበት ይባላል በዚህ ዘመናቸው እንዲህ አይነት ትልልቅ ነገር በቢዝነሱም በጤናውም በስብና ግንባታውም በዚህ ዘመናቸው ለብዙዎች ተደራሽ በመሆናቸው ባካቸው አክብሩልኝ በርጋም ከነሱ ጋር ጥቂት ቆይታ እናደርግና ቀጥታ የክብር እንግዳውን ዶክተር እንዲጋብዝልን አደርጋለሁ ማለት ነው መጀመሪያ ግን እናንተ በራሳችሁ የመጡትን እንግዶች እንኳን ደህና መጣችሁልኝ አላችሁ እንደምን አላችሁ በቅድሚያ ሁላችሁም በሰዓት ሳይሆን ከሰዓት በፊት ጥሪያችን አክብራችሁ ስለተገኛችሁ በራሴም በባለቤቴም በሊያናም እንዲሁ በአጠቃላይ በአቶ አሸናፊም በሪፕል ኮንሳልቲንግ ስም እጅግ ማመስገን ፈልጋለሁ። የዛሬው ዝግጅት ያው በዚያ አጋጣሚ አሼ ከልጅነት ጀምሮ ያንድ ሰፈር ልጅዎች ነን አብረን ያደግነው ሃይ ስኩል ስንማር እንደዛሬው መቀመጫ ላይ ሳይሆን መሬት ላይ በደረታችን ተኝተን ማታ ማታ መብራት ባሌለበት ኩራዝ ታቃላችሁ አይደለም በኬሮሲን በሚሰራው ያጠናን አድረን ጧት አክብለን ስንተፋ ጥቁር አክታ እየተፋን በዚያ አይነት መንገድ ነው ተምረን ዛሬ ላይ የደረስነው በእውነት አሼ እንዲ አይነት ሰብና ሊኖር እንደሚችል ያኔ በደንብ ገነዘብ ነበርና ዛሬ በዚህ ልክ ትውልድን የሚገነባ ትልቅ ስራ በራሱ ላይ ሰራ ወንድሜ በመሆኑ እጅግ ኮራበታለሁ እንግዲህ የመጀመሪያ ነው ጅማሬው ነው ሊያና በጤናው ዘርፍ ያው ብዙ እየሰራ እንደሆነ ሁላችሁም ታውቃላችሁ በያስባለው ከ10 አመት በላይ በዚህ ሰፊ ገዛ ስናደርግ የነበረው አሁን ደግሞ በትምርቱ ዘርፍ ምክንያቱም ጤናማ ትውልድ መፍጠር አንድ ጉዳይ ሆኖ የበቃ የዳበረ ሰብና ያለው ትውልድ ደግሞ መፍጠር ሌላ ትልቅ አላማ እንደሆነ እናምናለን ስለዚህ በቅርብ ጊዜ በህክምናው ዘርፍ ኮሌጅ ያኔት ሊያና ኮሌጅ ኦፍ ሄልዝ ሳይንስ
ስራ ጀምሮ ነበር አሁን ደግሞ ወደ ቢዝነሱና ወደ ቴክኖሎጂው እየገባ ነው ያለው ይሄን ስናደርግ ነገ ሀገርን የሚገነቡ ዜጎችን ማፍራት ነው ዲግሪ ሰጥቶ ስራ ፈልግ ሳይሆን ዲግሪ ወስዶ ለብዙዎች ስራ የሚፈጥር ኃይል ነው ማሰልጠን ያለብን ይሄ ኮሚትመንታችን ነው ስለዚህ ይሄንን ወደፊት ለማስከድ ምንድነው ማድረግ ያለብን ብለን سنናስብ አንፎርቹኔትሊ ሌላ ሀገር ላይ ብዙ ምርምሮች ለአመታት ተከናውነዋል ዩኒቨርሲቲዎቻቸው ዜጎችን እንዲ አምሯቸው እንዲዳብር ባለራይ እንዲሆኑ የማድረግ ስራ ይሰራሉ ፈላስፎቻቸው ብዙ መጻፍ ይጽፋሉ ብዙ የኦዲዮ ቡኮችን ታገኛላችሁ ትውልድን ያንጻሉ በትልልቆቹ ተቋማት ግራጁዌሽን ፕሮግራም ላይ እንኳን በትገነዘቡ የነ ስታንፎርድ እና ሃርቫርድ በመርቃት ጊዜ የሚሰጠው የኮሜንስመንት ስፒች በትልልቅ ባለስልጣናት አይደሉም ሲኬታማ በሆኑት ትልልቅ ሰዎቻቸው ነው እንደነ ጄፍ በዞስ እንደነ ስቲቭ ጆብስ ኦኬ እና እንደነ ቢል ጌትስ ሌሎችም ምን ማለት ነው እነዚህ ሰዎች የተጓዙትን ጉዞ ለተመራቂዎቹ የተመክሯቸው ልምዳቸውን ያካፍላሉ ኢንስፓየር ያደርጓቸዋል ይሄ በእኛ ሀገር ብዙ የተለመደ አይደለም ስለዚህ መጀመር ይኖርበታል ብለን ነው እናስበው እንግዲህ በቀጣይ አሁን ከሪፕል ኮንሰልቲንግ ፒኤልሲ ከወንድሜ ካሼ ጋር ይሄንን የመጀመሪያው ስልጣና ሲንጀምር ዛሬ ተዘጋጅቶ ነገ የሚቆም ሳይሆን ይሄ በተከታታይ እየተዘጋጀ መፍጠር የሚችሉ ራዕይ ያላቸው ዜጎች የሀገራችንን ሪሶርስ እሴት ጨምረውበት ስራ እድል ፈጥረው ሀገሪቷን ከድህነት የሚያላቅቁበት ቀጣዩ ትውልድ የበለጸገች ሀገር መረከብ እንዲችል ለማድረግ ከመሰብም ነው ስለዚህ በዚህ ስልጣና ይጀምርና በቅርብ ጊዜ የቢዝነስ ኢንኩቤሽን ሴንተር ለማቋቋም ዝግጅት እያደረግን ነው ስለዚህ ወደፊት አቅም ያላቸው የመፍጠር ተሰጦ ያላቸው ልጆች ተደብቆ ያሉት የሚያወጡበት ቦታ ያጡትን በማሰልጠን የስልጣና ቦታ በማመቻቸት እንዲሁም ለፈጠራቸው ወደ ተግባር ለመለወጥ የሚያስፈልገውን ሲድ ማኒ አብሮ በመስራት ወደፊት ሀገርን የመገንባት ራዕይ አድርገን ይዘን ተነስተናል ስለዚህ ይሄ የዚህ ትልቅ ዓላማ የመጀመሪያው ፕሮግራም ነው ማለት ነው በዚህ አጋጣሚ ሪፕል ኮንሰልቲንግ አሼ ናክሩን እጅግ ማመስገን ፈልጋለሁ ከሁሉም በላይ ደግሞ ከንቲባችን በጣም ቢዚ ከመሆናቸው የተነሳ በሳቸው ምትክ ልዩ አማካሪያቸውን ለከውልናል እሳቸውን በዚህ አጋጣሚ እዚህ ላይ ማግኘት ለኛ በጣም ትልቅ ክብር ነው የሚሰማን አቶ ታምሩ ተፈሪ እጅግ እናመሰግናለን እና ከብሮታለን እንደምን ዋላችሁ እንኳን በሰላም መጣችሁ የአዋሳ ከተማ አስተዳደር ከንቲባ ልዩ አማካሪ የሆኑትን አቶ ታምሩን ከልብ አርገን እናመሰግናችኋለን ከተለያዩ ቦታዎች የመጣችሁ ሰዎች አላችሁ ከአዲስ አበባ የመጣችሁ ሰዎች አላችሁ በኋላ ስቶሪውን ነግራችኋለሁ ከሻሸመኔ የመጣችሁ ሰዎች አላችሁ ከአዋሳ ያሏችሁን በጣም ጥብቅ ቀጠሮ ትታችሁ ይሄ ነገር ይበልጣል ብላችሁ የመጣችሁ ሰዎች አላችሁ የአዋሳ ከተማ ነዋሪዎች ከቅርብም ካሉ ከተሞች የመጣችሁ ፊለፊቴ ላይ የምትገኙ ያልተገኙትንም የአዋሳን ከተማ ህዝብ ጭምር ከልብ አድርጌ አመሰግናለሁ በነገራችን ላይ ወደ አዋሳ በመጣሁ ትላንትና ጧት ነው የመጣሁት ከጧት ጀምሬ እያስተዋልኩኝ ነበር እንዲሁ ሚዲያ ላይ ስለሚባል አይደለም የምሬን ነው የምነግራችሁ በጣም ዲሰንት የኡነት ፈገግታ የሚታይባቸው ሰዎች አሉበት ምድሩ የሰው መንፈስ የሚያሰክን
ጸጥ ያለ ደስ የሚል ማይረብሽ አይነት ኢንቫይሮንመንት ነው ያለው ታድላችኋል እዚህ ስለምትኖሩ እንግዲህ የሊያና ሄልዝ ኬር ፒኤልሲ መስራችና ዋና ስራ አስኪያጅ የሆኑትን ዶክተር ግርማ አባቢንና ውድ ባለቤታቸውን መቤት ሽፋውን እንዳለው ዶክተር ግርማ ከልጅነት ጀምረን እንተዋወቃለን አንድ በአንድ አንዳንድ ነገሮችን እየተረኩኝ ብንቀጥል እስከ ምሽቱ ድረስ ልንሄድ እንችላለን ካወቅኩበት ጊዜ ጀምሮ ግን ልነግራችሁ የምችለው ነገር በጣም ዲፕ ጸጥ ያለ ግን ደግሞ ተጻራሪ በሚመስል መንገድ በጣም አግሬሲቭ እና ያለውን ነገር ከማድረግ ወደ ኋላ ማይል የተግባር ሰው እንደሆነ በመሬት ላይ ሐዋሳ ከተማ ውስጥ እና ሌሎች ቦታዎች ያሉ ስራዎችን መሰከራል። ከልቤ ወደዋለሁ ለበጣ ሳይሆን ከልቤ ወደዋለሁ እንደው አብረስ ለተወለድን አብረስ ላደግን ብቻም ሳይሆን በቃ ስልጡን ከሚባሉ ሰዎች ማከላን አንደኛው ነው ስልጡን ከሚባሉ ሰዎች ማከላን አንደኛው ነው በምንድነው ይሄን ማረጋግጠው ስራዎቹ በሙሉ የተሳኩ ናቸው የሚመራቸው ድርጅቶች ውስጥ ያሉ ሰራተኞች እንደ ቤት የሚኖሩበት ቦታ ነው ቤተሰቡን የሚያስተዳድርበት መንገድ ከልጆቹ ጋር ያለው ግንኙነት እመቤትም ወርቅ ሰው ናት እኔ ከልጅነቷ ጀምሮ ያቃታለሁ she is very decent ጨዋ የተረጋጋች ምታስተውል ሰው ናት እንግዲህ ፈጣሪ ሲያገናኛቸው አንዳቸው የሌሎቹ የሌላኛውን ህልም ደግፈው ይሄን ትልቅ ነገር እንዲያሳኩ ነውና አብሮ የተገናኙት ትልቅ ነገር እያሳኩ ነው ስላደረጉልን ነገር ሁሉ ከልብ አድርጌ አመሰግናቸዋለሁ እንደምታውቁት ብዙ ጊዜ ባልሀብት ብለን ስም የሰጠናቸው ሰዎች አብዛኛው ትኩረታቸው ማትረፍ ነው እነዚህ ሰዎች ደግሞ በኋላ ላይ አሁንም እሱን ነግራችኋለሁ ይሄን ነገር እንዳሰብን ስነግረው ዶክተር ግርማ ከጠበቅኩት በላይ አልፎ ይሄን ስራ ይሄን አሁንም እናካሂደውን ኩነት በፋይናንስ ከመደገፍ አልፎ ጊዜውን ወስዶ ማአት ነገር አድርጓልና በጣም በጣም ሊመሰገኑ የሚገባቸው ሰዎች ናቸው ከልብ አድርጌ አመሰግናቸዋለሁ ከልብ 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 ወደ ውስጥ ስንገባ እንግዲህ በደንብ አድርገን እናወራለን ስለመጣችሁ በጣም ደስ ብሎኛል እንኳን በሰላም መጣችሁ አመሰግናለሁ በጣም አመሰግናለሁ አዋሳን ምን ወዳት እንግዲህ በመክንያት ነው አሁን ለዚህ ፕሮግራም ይሄ ሁሉ ሰው ተሰብስቦ ፕሮግራሙን ለመካፈል በመምጣቱ በጣም ደስ ብሎኛል እኔም በዚህ ፕሮግራም ላይ ከእናንተ ጋር በመሳተፌ ያሽን ፕሮግራም ብዙ ጊዜ ከታተን ነበር እህቴ እንዳለችው እዚህ ላይ በመገኘቴ ራሱ በጣም እድለኛ ነኝ በጣም አመሰግናለሁ እንግዲህ አይ ቲንክ ወደ ፕሮግራሙ ማስጀመሪያ ነው ምን ሄደው ቀድም እንደገለጽኩት የዕለቱ የክብር እንግዳ የክብር ከንቲባችን ልዩ አማካሪ አቶ ታምሩ ተፈሪን በሞራል ወደ መድረክ አብዙልን ባካችሁ እንደምን ዋላችሁ ከዶክተር ጋር እንደ ከተማ አስተዳደር በጣም በርካታ ነገሮችን አብረን ሰርተናል ሳቸው የከተማ አስተዳደሩም የክልሉም የሀገሪቱም ቀኝ እጅ ናቸው ለካ ከጀርባ ያሉ ጠንካራ እህትና እናት አሉ ለሳቸው ትልቅ ክብር ስጡልኝ ባካችሁ ወይ አክብሩልኝ ሊያና ሄልስኬር በከተማችን በክልላችን ብሎም በሀገር አቀፍ ደረጃ በጤናው ሴክተር በሚያከናውናቸው ዘርፈ ብዙ ተግባራት ግንባር ቀደም በመሆኑ የበኩሉን ድርሻ የተወጣ የሚገኝ ስመጥር ድርጅት ሲሆን ለከተማችን ልማት በየአመቱ በግብርና በታክስ መልክ ለከተማው ልማት በሚያደርጉት አስተዋጽኦ እንደዚሁ ተመስጋኝና ግንባር ቀደም ግብ ከፋቻችን ናቸውና ትልቅ ክብር ይገባቸዋል አመስግኑልኝ በአሁኑ ጊዜ ባለራይ ትውልድን ገንባ በሚል መሪ ሐሳብ በዛሬው ዕለት ለመስጠት የተዘጋጀው ስልጠና የማህበሩ ስራ አስፈጻሚነት የትውልድ ቀጣይነት ላይ ያላቸውን ኮንሰርን ከማሳየቱም ባሻገር ከተማን ከማልማት አስቀድሞ የለማች ከተማ ቀጣይነት ላይ ማየታቸውን የሚያሳይ ትልቅ ተግባር ነውና በከተማ አስተዳደሩ ስም እንደገና ላመሰግናቸው እወዳለሁ። የለሙ ከተሞች ዋስትና እንደሌላቸው የሚያሳዩ በርካታ ተግባራት በአለም ዙሪያ እየተፈጸሙ ይገኛሉ። ምክንያቱም
ملمات ያለበት መቅደም ያለበትና ቀጥሎ ملمات ያለበት ተለይቶ እየተሰራ ባለ መሆኑ ማለት ለለማ ከተማ ዋስትና የለማ ይምሮ ስለሆነ ስለዚህ ይሄንን አስቀድሞ በማየት በተለይም እቺ ከተማ ውበቷ ጽዳቷ የውቦች ውብ ከተማ ቀጣይነትና ዘለቀትነት እንዲኖር ፈገግታው እንዲቀጥል እርሳችን እንዳንቆራረፍ በቆርጥ እንዳንተያይ ይሄ የከተማው ልማት ከመደገፍ አንጻ አይምሮ በልማት አለበት በሚል ኮሚትመንት ሊያና ሄልዝ ኬር በተጨማሪም የራዩ ባለቤት የሆኑት ክብራቶ አሸናፊ በሌላ ሰው አንደበት ሊነገር አይገባም በኔው አንደበት ለከተማው የበኩሌን ድርሻ ወጣለው ብሎ ማከላችን በመገኘታቸው ለከተማ አስተዳደሩና በራሴ ስም ከፍ ያለ ምስጋና እንድቀርብላቸው ፈልጋለሁ አመስግኑልኝ እንግዲህ እኚህ ያገር ልጅ ዶክተር ገርማ አባቡ በከተማ አስተዳደሩ ስም ከፍ ያለ ምስጋና እንድታቀርቡልኝ እየጠየቅኩ በተለይ ከዚህ በተጨማሪ የኢምፓክት ማህበር መስራች ባለራይ ስልጣናው በዚች የለማች ያለች ከተማ በጽዳቷ መረጋጋት በውበቷ መረጋጋት የለማ አይምሮ ያለው ፋይዳ ይበልጥ ለማስረገጥ ፈቅደው ስልጣናው በራሳቸው አንደበት ለመስጠት የተገኙትን አቶ አሸናፊ አመስግነናል ከተማ አስተዳደሩ እንደወትረው በተለይም ይሄ በሶሃብት ልማቱ ላይ በለማ አይምሮ ላይ ከተማ ማነው ሊያና ሄልስኬር አካባቢውን በማስፋት ማለት ነው ወይም ዘርፉን በማስፋት ለመስራት በሚያደርጉት እንቅስቃሴ ሁሉ ወይም በሁለገብ እንቅስቃሴያቸው ከወትሮ በተሻለ ሁኔታ አብረናቸው እንዳለን በከተማ አስተዳደሩ ስም ያረጋግጥ ቆይታችሁ የመልካም እውቀት የክህሎት መገቢያ ብቻም ሳይሆን በተማራችሁት እውቀት በሰለጠናችሁት እውቀት የምትወዷትን ከተማ የምትወዷትን ክልል የምትወዷትን አገር እንድታለሙ የተግባር ሰው ያርግልን ያርካችሁ በማለት ለማጠናቀቅ ሞክራለሁ ስለሰጠኝ ድልጅ ጋር በጣም አርግ ያመሰግናለሁ እግዚአብሔር ይስጥልኝ አቶ ታምሩ ተፈሪ የሐዋሳ ከተማ አስተዳደር የከንቲባ ልዩ አማካሪ ናቸው እግዚአብሔር አክብረን ጥሪያችንን አክብሮ በመገኘቱ ደስ ብሎናል እንግዲህ የሚመለከተው ባለድርሻ አካል መሳተፍ ቀጣይነት ላለው ፕሮግራም በጣም ጠቃሚና ጠቃሚ ነው የሚሆነው ማለት ነው።